የግጥሜ ርዕስ ፍቅርንማ አየን። ትንሽዬ ናፍቆት ቅንጣት ታክል ፍቅር ሙሀባን ለመግለጽ አታንሰኝም ይቅር። እንቅልፍ አሳጥቶ ሌሊቱ ቢታለፍ ከእህል ውሃ ርቆ ስላንቱ ቢለፈፍ ዳር ዳር አለው እንጂ የባህሩ ጋር ሊደርስ እንኳን ሊዘልቅበት ከቶ የማይጋመስ ፍቅርንማ አየን። ፍቅርንማ አየን በነ አቡበክሩ በውሃ ተጠምተው ደጃፍ ሲያማትሩ ምራቅ እንኳ ደርቆ በፀሐይ ተቃጥለው ከንፈር ተሰንጥቆ በዚያ አጉል ሰዓት ሲመጣ መጠጡ ለውድ ጓደኛቸው አሳልፈው ሰጡ። ይጠጡ ሀቢቢ ባንቱ ውስጥ እኔ ያለው እርሶ ከጠጡልኝ እኔ እረካለሁ። ይሄ ነበር ፍቅር በአፍ ብቻ ሳይሆን ተግባር የተሞላ ከልብ የመነጨ የሌለው ይስሙላ። እንዳሉትም ሆኖ ነብዬ ሲጠጡ አቡበክሩን ከጥፍረተው ተቀመጡ። ፍቅርንማ አየን የቁረይሽ ጅላጅል ሀቢብዋን ከበው አንዱ ሲገፈትር አንዱ ሲቀበለው በልብሳቸው አንቀው ደሞ መተዋቸው። ይህንን ሲሰሙ ሲዲቁ መጡና ሁሉንም ከሳቸው ገፍተው አራቁና አንድ ሰው ጌታዬ አላህ ነው ስላለ እሱን ለመዳፈር እንዴት ልብ ቻለ? ይሄኔ ሰዎቹ ወደ አቡበክር ዞረው ይመቷቸው ጀመር። በአንድነት ሆነው የፊት አካላቸው እንዳይለይ ሆኖ ሞቱ እስኪባሉ ትንፋሻቸው ጠፍቶ አይናቸው ተከድኖ ሲነቁ ጊዜና አወል ከላማቸው የታሉ ሀቢቢ እንዴት ሆነው ይሁን ነበር ቃላታቸው። ፍቅርንማ አየን እንዲህ ባለችናት አንቱ ያ ነብዬ ለጅሃድ ሲወጡ ቀስ እንዳይነካው እንኩ አንድ ልጄን ከፍ አድርጉትና ጋሻ ይሁንሉ። ፍቅርንማ አየን በህይወት እያለ ሳያልቅ ትንፋሹ አካሉን ቆራርጠው ሊገሉት የሚሹ አንተን እንልቀቅህ ሂድ ወደ መንደር መሐመድ ይምጣና ላንተ ይሙትልህ ብለው ምረጥ ሲሉት እንኳን እንዲህ ቀርቶ በእናንተ ሊታረድ እሾህ እንድትወጋው ለአፍታ እንኳን አልፈቀድ። ፍቅርንማ አየን ምራቅ እጥፍ ሲሉ በእጃቸው እንዲወድቅ በአንድነት ሲሻሙ አንዴ እንኳን ሲስከፉ ሁሉም ሲታመሙ ቃላት ሲወጣቸው ሁሉም ነገር ትተው ትንፋሽን ሲሰሙ እኔም አፈቀርኩኝ ማፍቀር ከተባለ በውስጤ ያመኩት ስንት ስቃይ አለ። በአይኔ እንኳን ሳላየው ያን የዓለም አርማ ወዳጁ እንደሆነው ለፍቅሩ ሳልደማ እኔም ወድጃለሁ እኔም ናፍቄያለሁ ተግባር ባላሳየው ፊዳ ከብያለሁ። በወድማ ኖሮ ልክ እንዳለፉቱ ሀብት እንዳፈሰሱት ምንም ሳይሰስቱ በሞትኩለት ነበር አሁን ተቃጥዬ እናትና አባቴን ዱንያን ሁሉም ጥዬ። በወድማ ኖሮ ሶሃባ እንደሆነው ላንቱ ሲል ሀቢቢ ነፍሱን እንደሰጠው አንቱ ሲሰደቡ አንዴ እንኳን በክፉ ስሙን ሲያነሱ አስመሳይ ሆኜ እንጂ ባላነስኩ ለሱ። ሐቂቃው መሀባ በልቤ ቢገባ ኢማኔ መንኖ ወንጀሌ ባልሰባ ሱናትን ባልተውክ ፈሳድ በኔ ገባ። ግና ትንሽዬ ፍቅር በውስጥ ያለችና አንቱን የምታሰኝኝ ብናይ ታክልስና እጠራዎታለሁ ደግሜዋ ሙሐመድ የቀልቤ ሐኪሜ አንቱን ካላገኘው መሄዳችን ቆሜ። ጥፋቴ ብዙ ነው አውቃለሁ ሀቢቢ ያንቱ ብቻ ልትሆን ነፍሴን ማለት እምቢ። እቺ ቅንጣት ፍቅር ትንሽ አድጋ ቢሆን በዚህ ዘመን ኖሬ ሰውን እንኳን አልሆን አቅማጥቼ እንጂ ልክ እንዳለፉቱ መሆን እንደነዛ በእግሮቼ ተጉዤ በዘመትኩኝ ገዛ። ግና ለፍቅሬ መግለጫ ሳጥቁ ስመጭ ለፍቅራቸው ለፍቅርሽ መግለጫ መስፈርቱ ይሄ ነው ባልሽ ይላሉ አልዋሽም ብላቸው። ለፍቅሬ መግለጫ ነብዩ ኢብራሂም በገቡበት እሳት በርደው ወሰላማ በተባለችበት ግቢ ያለ ፍርሃት ከዚያ ነበልባሉ ለፍቅርሽ መግለጫ መስፈርቱ ነው ቢሉ እንኳንስ በወንጭፍ
በቀው ተወርውሬ በደስታ ገባለሁ ካሻው አሁን ይሁን አልዋሽም እላለሁ ለፍቅሬ መግለጫ ሌላም መሆን ስላዳመጣችሁኝ በጣም አመሰግናለሁ። አላሁ አክበር አላሁ አክበር